እሺ ይሰማል ቴዲ ይሰማል እንዴት ናችሁ ሰላም ነው ሰላም ነው አሎ እግዚአብሔር ይመስገን እንዴት ናችሁ በጣም ቴንክ ዩ ስላገኘው በጣም ደስ ብሎኛል ባይዘዌ እኔም ደስ ብሎኛል በጣም እንዴት ነህ ያስተጋባል መሰለኝ አንተ ጋር ነው አይ ቲንክ እኔ ጋር መሰለኝም እስቲ ቼክ ላድርገው እንዴ ሁለት ሆኖ ነው የሚሰማህ በቃ አጥፍቻለሁ እኔ ጋር ነው መሰለኝ ኦኬ እንዴት ነህ ስላገኘው በጣም ደስ ብሎኛል ብዙ ጊዜ ላገኝ ፈልግ ነበር ስራዎች በጣም ነው ደስ የሚሉኝ ተከታተላችኋለሁ በጣም አመሰግናለሁ ወንድሜ ያው ደስ ብሎኛል እኔም ስላገኘኋችሁ ሁላችሁንም ሰላም ብያለሁ የአንተ ቤተሰቦችን በሙሉ በጣም ቴክስት ብዙ ይበዛባል ብዬ አስባለሁ አው ያው ኔጋ ትንሽ በዛ ስለሚል ያው አንዴ ላይቭ ገብቼ ስወጣ ዝም ብሎ 300 200 ምናምን ሜሴጆች ይኖራሉና ሶሻል ሚዲያ ላይ እነሱን ያው መመለስ ከባድ ነው የሚሆነው የተቻልከውን ያልተመልስና ከዛ ያው ትንሽ ከባድ ይሆናል ልክ ነው ረዳሃለሁ ያ የኔን ቻናል ለታየው አይተው በደንብ ያንተን ቻናል አይቻለሁ ከዚህ በፊትም አይቻለሁና በጣም አሪፍ ነገር ላይ ነው ያለው በጣም መበረታታት ያለበት አሪፍ መረጃዎችን የሚያስተላልፍ ቻናል ነውና ከማያቸው ቻናሎች ማለት አንዱ ያንተ ነው በጣም አሪፍ ነው ሁሉም ነገር ምንም ኮሜንት የለኝም በጣም አሪፍ ነገር ነው ያለውና ሰዎች ሊያበረታቱ ይገባል ሰብስክራይበሮች ሼር ሊያረጉልህ ይገባል በደንብ ማለት ነውና እኔም ከዚህ በኋላ በደንብ ሼር አደርጋለሁኝ ምክንያቱም ኢትዮጵያ ውስጥ ያሉ ዩቲዩበሮች እርስ በርስ ነው መረዳዳት ያለብንና ገብቷል አሁን ሁሉም ሰው ከዜሮ ሰብስክራይበር ነው ጀምሮ የሚሰራው ማንንም ሰው እኔም ከዜሮ ነው ጀመርኩት ሁሉም ሰው ከዜሮ ነው የጀመረውና ሰብስክራይብ ስናደርግ ምን ጎዳው ነገር የለም ሰዎችን ማበረታታት ነው አሁን ለምሳሌ ህንዶችን ብታይ በጣም ነው የሚያስቀኑ በእነሱ ሀገር በቴሌቪዥናቸው ለምሳሌ ኢቲቪ ላይ እንደማለት ነው እኛ ሀገር ህንዳውያን ዩቲዩበርን አበረታቱ ሰብስክራይብ አድርጉ ብሎ መንግስት ሁሉ ያበረታታል ማለት ነው ዋው መንግስት በቴሌቪዥን ጣቢያቸው ይናገራል ምክንያቱም የውጭ ምንዛሪ ነው ወደ ሀገሪቷ የሚገባው ብዙ ነገር አለ ስለዚህ ለምሳሌ እነሱ ሀገር የሚገኘው ቴሌኮሙኒኬሽን ካምፓኒያቸው ዩቲዩበር ነኝ ብለ ቻናልህን ካሳያቸው ለቴሌ ሄደ 80% ነው ኢንተርኔት ዲስካውንት የሚደረግልህ ይሄ ማለት 100 ብር መከፍለውን 20 ብር እንድትከፍል ነው የሚያደርጉ ማለት ነው ስለዚህ ለሀገሪቷ ፎሬን ከረንሲ የውጭ ምንዛሪ ስለምታስገባ መንግስት ነው የሚያበረታታ ስለዚህ እንደዚህ አይነት ነገሮችን ለመፍጠር ያው ጥሩ ዩቲዩበሮች ጎበዝ ዩቲዩበሮች መፈጠር አለባቸው እርስ በርስም ሰዎች ዩቲዩበሮች መረዳዳት አለብን በጣም አሁን ለምሳሌ የኔና አንተ ቻናል ያው እናት ነው የሚባለው ቻናሉ ሰዎችን ማሳደግ ነው አሳድጎ ቁም ነገር ላይ ማብቃት ነው ቻናል ከፍቶ ማለት ነው ስለዚህ ያው አሁን ኢትዮጵያ ውስጥም ባይዘዌ ዓለም ላይ ካሉ በኢንተርኔት ከፍተኛ የምንከፍለው እኛንን ሰሞኑ በወጣው መረጃ ማለት ነው ስለዚህ ምናልባት ለወደፊቱ ሀገራችን እያደገች ስትሄድ አሁን የኢንተርኔት እንትኑን በጣም እየቀነሰ ነው የሚሄደው ምክንያቱም ፎከስ ታርጌ ነበር ኢትዮጵያ ውስጥ በኔጌቲቭ የተረዱትም አሉ ኢትዮጵያ ውስጥ ኢንተርኔት አይደለም ማብራት እንኳን ያልደረሳቸው ሰዎች አሉ ይሄ ማለት ኢንተርኔት ገና በከፍተኛ ሁኔታ ዋጋው እየቀነሰ ብዙ ሰው ወደ ቴክኖሎጂው እየተጠጋ ኢንተርኔት እየተጠቀመ የዋይፋይ ዋጋ በ100 ብር እስኪሸጥ ድረስ አሁን በጣም እየወረደ ይመጣል ስለዚህ አብዛኛው ሰው ጋር መድረስ እንችላለን ነግራችኋለሁ ተስፋ እንዳትቆርጡ ብዙ ሰው ኢንተርኔት አይጠቀምም አሁንም ቢሆን ማለት 100 ሚሊዮን ህዝብ አለ ግን ኢንተርኔት የሚጠቀመው በጣም ጥቂቱ ነው ከኢንተርኔትም አልፎ ደግሞ ዩቲዩብ የሚጠቀም ሰው በጣም ትንሽ ነው ያልኩ ነግራቸው ነበር በትክክል እኛ ሀገር ምን መሰለ ብዙ ያለው ዩቲዩብ ላይ ተመልካች ኦፍ ኮርስ ብዙ አለ ግን ዩቲዩብ ሰሪ የምትለው ሰው የለም ለምሳሌ እንዳልኩ ቅድም እንደኔና እንዳንተ አስተማሪ የሆኑ ቻናሎች እናት ነው የሚባሉት ብያለሁኝ ያው አንተ ታቋለህ ኢትዮጵያ ውስጥ ያለውን ስለ መዝናኛ የሚሰሩ ቻናሎች ናቸው እንጂ አስተማሪ የሆኑ ቻናሎች ብዙ እይታዎች የላቸውም በጣም የተጋነነ እይታዎች የላቸውም እንደዚህ አይነት ቻናሎች እንዳልኩ ማሳደግ ነው ስራቸው ስለዚህ አሁን የኛ ቻናል ሳቲስፋክሽኑን ደስታውን የምታገኘው ከሰብስክራይበሮች ነው ሰብስክራይበሮች የሚያደርጉልን ነገር በማየት ነው ለምሳሌ ዱባይ የነበረች ልጅ የኔን ዩቲዩብ ቻናል አከፋፈት አይታ አሁን 800 900 ሺህ ብር የሚከፈላት ልጅ አለች ኢትዮጵያ መጣ ማለት ይሄን ከማየት በላይ የሚያስደስት ነገር የለም በጣም ገብቷል አለ እቺ ልጅ አሁን ብዙ ነገሮች ሰራለች በጣም ትልቅ በርገር ቤት ከፍታለችና ምን ኦልሞስት በ7 ወሯ በ6 ወሯ ማለት ነውና እንደዚህ አይነት ነገሮችን ስታይ ያስደስታል
በጣም እና ደግሞ ያው ፔባክ ታይም ይባላል የክፍያ ጊዜ ይባላል ሰዎች ያረከው መጥፎም ነገር ይሁን ጥሩ ነገር ቆይቶ ነው የሚከሰ ማለት ነው አሁን የኔ ቻናል ከተከፈተ አንድ አመት ከ3 ወር አካባቢ ሆኖታል አሁን 102,000 ሰብስክራይበሮች አሉኝ በቀን ውስጥ ከ40,000 እስከ 50,000 አካባቢ ቪውዎች አሉት ደሆል ቻናሌ ማለት ነው የኔና አንተ ቻናል የሚቆም አይደለም የዛሬ አመትም ዩቲዩብ አለ የዛሬ 5 አመትም ዩቲዩብ አለ የዛሬ 20 አመትም ዩቲዩብ አለ ግን እኔና አንተ የሰራ ነው የዜና ቻናል ቢሆን ለምሳሌ ማንንም ሰው አየውም ዜና የዛሬ ጉዳይ ነው የዛሬ ታሪክ ነው የኔና አንተ ስራ ግን ዘመን ተሻጋሪ ነው ከዚህ በኋላ እኔና አንተ ቪዲዮ ራሱ ባንለቅ የኔና አንተ ቪዲዮዎች ሁሌም ይታያሉ ማለት ነው አዲስ ነገር አላቸው ሁሌም በጣም ስለዚህ እንደነዚህ አይነት አስተማሪ የሆኑ ቻናሎችን ሰዎች ሊያበረታቱ ይገባሉ ለምሳሌ አሁን አንተ ላይቭ ላይ ስንት ሰው አለ አሁን ለምሳሌ ስንት ሰው አለ አሁን 13 ሰው ነው ያለው 13 ሰው አለ ለምሳሌ እኔ እናንተ አሁን ፖለቲካ ያወራን አንዱን ዘር እየተቸን የሆነውን እንትን ያረጋግን ቢሆን ኖሮ ግን እመነኝ 15,000 እና 20,000 ሰው ነው የሚያየን አገኘኛል ስለዚህ እንደዚህ አይነት ቻናሎች ናቸው መበረታታት ያለባቸው ምክንያቱም መስዋዕትነት ይፈልጋሉ ፕላስ ሪሰርች መስራት አለ አንተ አሁን አንድ ቪዲዮ ለመስራት ምን ያህል ጊዜ ይፈልጋል ሰዎች ምን ይሄን ቪዲዮ ወዱታል ወይ በምን አይነት አቀራረብ ላቀርበው ብዙ ዩቲዩበሮች አሉ አለ ዩቲዩብ ቱቶሪያል የሚሰሩ ምናምን ግን በምን አይነት አቀራረብ አቀርበው ነው ለምሳሌ ብዙ አሉ እኔ ጋር የሚመጡ ልጆች አሉ ዩቲዩብ ላይ ቱቶሪያል የሚሰሩ ምናምን የሌላ ሰውን ፋይሎች ኮፒ ያደርጉ ሙሉ ለሙሉ ኮምፕሊትሊ የሚሰሩ ግን ደዌይ እኔ እኮ ከየትም አምጥቼው አይደለም እኮ እኔ የምሰራው ቱቶሪያል የቻናል አከፋፈት የሚል ቪዲዮ እኔ አይደለም እኮ ዩቲዩብን ክሬት አድርጌው ቻናል አከፋፈቱን እኔ አይደለም ዲዛይን ያደረኩት ዩቲዩብ የቻናል አከፋፈት ብሎ የሰጠው መመሪያ አለ ያንን መመሪያ ተከትዬ እኔ ለኢትዮጵያኖች እንዴት ነው ምቹ አድርጌ ማቅረብ ያለብኝ ነው በዛ ነው ለየት ብዬ መቅረብ የምችለው እንጂ ያለም የነበረን ቴክኖሎጂ ነው እኔ እናንተ የምናቀርበው ሁላችንም የምናቀርበው ማለት ነው በትክክል ስለዚህ ቀደምም ያን ቻናል ላይ ያለ ሰው ሁሉም ሰው አንድ ጥያቄ የሰማው ነበር ማይኩን ያስተካከልኩኝ አሪፍ ጥያቄ ነበር የጠየቀችው ሁሉም ሰው ስልክ አለኝ ብሎ ዩቲዩብ ጀምሯል የሚል ጥያቄዎች ተነስተው ነበር አንተ ቻናል ላይ ማለባት ለሷ ኤግዛክትሊ ትክክለኛው መልስ ለመስጠት ምን መሰለ አሁን ለምሳሌ እኔ እናንተ ዩቲዩበር ነን ኦፍ ኮርስ ዩቲዩብ ነው የምንሰራው ሙሉ ለሙሉ ግን አንተ የመዝናኛ ቻናሎችን ታያለ አይደለ ፕራንኮችን ታያለ ብዙ ነገር ታያለ ስለዚህ የዩቲዩብ ኢንዱስትሪው እኛ ክሬተር በመሆናችን ብቻ ተመልካችን መሆን አንችልም ማለት አይደለም ተመልካችን እንሆናለን ግን እህታችን ወይ ወንድማችን እንዳለው ከሆነ ግን ትክክል ነው ወደ ሙያው ስንገባ ወደ ዩቲዩበር ስንሆን ምንድነው ማድረግ ያለብን ብለን ሪሰርች መስራት አለብን እኔ 4 ወር ነው ሪሰርች ሰራውት ዩቲዩብ ላይ ኮምፕሊትሊ ዩቲዩብን በምን አይነት መንገድ ይዤው በመጣ ነው አዲስ ተከታይ ማገኘው ብዬ ነው የመጣሁት ኦልሞስት አሁን ብዙ ይመስለኛል አለ በአመት ከ3 ወር ውስጥ 100 ምናምን ሺህ ሰብስክራይበር ማግኘት ብዙ ይመስለኛል ለዛውም የቱቶሪያል ቻናል ሆኖ የመዝናኛ ቢሆን እመነኝ ብዙ ሰብስክራይበር ይኖርናል ኦፍ ኮርስ የቲክቶክ ኮምፕሌሽንን ብንሰራ ሪአክሽንን ብንሰራ ብዙ ሰብስክራይበሮች ይኖሩናል ግን የቴክኖሎጂ ቻናሎች ብዙ ሰብስክራይብ አይደረጉም ለምሳሌ እኔ ቻናል ላይ ብታየው ሰብስክራይብ ካረጉኝ ሰዎች ውስጥ 51% ሰው ሰብስክራይብ ሳያረግ ነው የሚያየኝ አቴንቲቭሊ ቪዲዮዎችን ይከታተላሉ ያያሉ ሁሌም ለቆም ቪዲዮ ያያሉ ግን ሰብስክራይብ አላረጉኝም ስለዚህ እነዚህ 51% ሰዎች ሰብስክራይብ ያደርጉኝ እኔ እስካሁን ድረስ 120 ምናምን ሺህ አካባቢ 220 ምናምን ሺህ አካባቢ ሰብስክራይበር ይኖረኛል ማለት ነው ገብቷል ስለዚህ እርስ በርስ መበረታታት መደጋገፍ ነው ያለብን ለማለት ነው ዋናው በጣም ምክንያቱም አሁን እኛ እየሰራን ያለነው ትምህርታዊ ቪዲዮ ነው ከዚህ በፊት የለፋነው ልፋት ለምሳሌ አሁን ከዚህ በኋላ አንተ ቪዲዮ ባትለ በየወሩ የምታገኘው ኢንካም አለ እኔ ለምሳሌ አሁን ባልሰራ ራሱ በየወሩ ቋሚ የሆነ የማገኘው ኢንካም አለ በትክክል ምንድነው ለምሳሌ ዜና የሚሰሩት ዛሬ ሲለቁ ብቻ ነው አሁን ለምሳሌ ለአንድ ሳምንት ቪዲዮ ባይለቁ ወዲያው ወደ መሬት ነው ሪቪኒዋቸው ሙሉ ለሙሉ የሚወርደው ማለት ነው ኮምፕሊትሊ ያው እንዳልኩ ከ60 ምናምን በላይ ሰዎች አሉ ታዋቂ ሰዎችን ጭምር ቻናላቸውን ዩቲዩብ ቻናላቸው ማኔጅ ያደርጋሉ ኮፒራይት ሲመጣ አስተፋላቸዋለሁ ብዙ አረጋሉ የድርጅቶችም ኤንጂኦችም ጭምር ማለት ነው ብዙ ቻናሎች ማኔጅ ማድረጋቸው አሉ ከነዚህ ማል አንድ ሁለት የዜና ቻናሎች ነበሩ እንዳልከው ነው የዜና ያለቀቁ ቀን ኦሬዲ ቻናሉ ዴድ ነው ለምሳሌ በቀን ውስጥ ለምሳሌ $500 የሚሰራ ቻናል ማቀው ነበር $500 በቀን ውስጥ ይሰራል ቪዲዮ አንድ ቀን መብራት ጠፍቶበት ወይ በሆነ ኢንተርኔት ዘግቶ በሆነ ቴክኒካል በሆነ ችግር ብቻ የሆነ ቀን ካለቀቀ በንጋታው የምታየው $10 $20 $30 $50 ብቻ ነው በትክክል ስለዚህ ሳምንት ቢያቆም ኮምፕሊትሊ $2 $3 ነው ሊቆጠር የሚችለው ማለት ነው ስለዚህ ዜና ወቅታዊ ስለሆነ አይታይም የኔና አንተ ስራ ግን መቼም መታየት የሚችል ዘመን ተሻጋሪ የሚሆኑ ስራዎች ስለሆኑ ምን ሰራቸው ስራዎችም አዳዲስ ሰዎችን ኢንጌጅ የሚያደርጉ የሚያገናኙ ስለሆነ ያው መቼም ይቆማል ስለዚህ እሱ በጣም አሪፍ ነው
በጣም ይሄ ነገራቸው ነበር ሰተት እስካልሰራችሁ ድረስ ዩቲዩብ ላይፍ ታይም የሚከፍላችሁ ፕላትፎርም ነው ሰተት ብቻ እንዳትሰሩ የሰው ቪዲዮ እንዳትለቁ እና ትክክለኛ የዩቲዩብን ኢንፎርሜሽን እየተከተላችሁ የራሳችሁን ነገር ቢውልድ ያደረጋችሁ ነገኮ በእርግጠኝነት አሁን ያንተ ቻናል ከአመት ከሁለት አመት በኋላ 1 ሚሊዮን ይደርሳል በእርግጠኝነት ምክንያቱም ኢንተርኔቱ ዋጋው እየቀነሰ ሰው ሲመጣ የዩቲዩብ ቻናል አከፋፈት ዩቲዩብ ሰርች ሲደረግ ያንተና የኔ ቻናል ነው የሚመጡት ከአንድ ባሉበት ማለት ነው ሰው ገና እየከፈተ ነው ዩቲዩብ ኢትዮጵያ ውስጥ ገና አልጀመረም ራሱ ብዬ ነው የማስበው በትክክል ልክ ነው እንደዛ ነው ኤግዛክትሊ ነገሮቹንም እኮ ልብ ብለ ካያቸው ሰዎች ለምሳሌ ኢትዮጵያ ራሱ ዩቲዩብ የዋይፒፒ ወይም ዩቲዩብ ፓርትነር ፕሮግራም አባል ያልሆነችው አንዱ ብዙ ሪዛልቶች የሚታዩበት ነገር ለምሳሌ አድቨርታይዘር ኢትዮጵያ ውስጥ ማስታወቂያ ቆሟል ተብሏል ለምሳሌ ኮምፕሊትሊ ስለዚህ እንደዚህ ነገሮች ሀፕን ያደርጉ ያሉት እኮ ጂኦግራፊካሊ ሰዎቹ አድቨርታይዘሮቹ የሚያዩት ቦታ ስላለ ነው ለምሳሌ በጣም ውድ ዳይመንድ የሚሸጥ ካምፓኒ ኢትዮጵያ ውስጥ ቢያስተዋውቅ ምን ይጠቅመኛል ብሎ ነው የሚያስበው ምክንያቱም they are think እኛ ሶስተኛው ዓለም ላይ እንዳለን ማለት ነው ስለዚህ ይሄን ነገር እንትን የምናደርገው ሞር ዲማንድ እንትኑን በማብዛት ነው ተጠቃሚውን በማብዛት ስታደርገው ብዙ ኦዲየንስ እኮ ኢትዮጵያ ውስጥ አለ ተብሎ ፕሮዳክቱ እንኳን እንደማይሸጥላቸው ቢያውቁ እንኳን ኦዲየንሱን ኢንጌጅ ለማድረግ ሲሉ ማስተዋወቅ ይጀምራሉ ማለት ነው ያ በትክክል አሁን ኢትዮጵያ ውስጥ ቪዛ ተጀምሯል ዓለም አቀፍ ቪዛ ከጥቂት በኋላ ማስተር ካርድ ይጀምራል ተብሎ እየታሰበ ነው ይሄ ማለት ኢትዮጵያ ውስጥ ከፍተኛ የሆነ አድቨርታይዝመንት ይጀምራል የኢትዮጵያ ቪዎች ገንዘብ መቁጠር ይጀምራል because of ገና አሁን ነው ማለት እኛ በደንብ ቻናላችን ከዚህ በፊት ከሰራነው ቪዲዮዎች የበለጠ ኢንካም እናገኘው ማለት በትክክል እንደዛ ነው ያው እንዳልከውም ነው ዲጂታሊ ኖርማሊ ከረንሲያችንን የሚንቀሳቀሰው በዲጂታል ከሆነ ገንዘቦቻችንም እንደዛ ከሆነ እነዚህ ካምፓኒዎች ወደዚህ የማይመጡበት ምክንያት የለም ለምሳሌ አሁን መረጃው አለኝ ፔፓል ራሱ በዚህ 5 ወር አካባቢ ውስጥ ኢትዮጵያ ውስጥ እንደሚጀምር ኮምፕሊትሊ ቢሮ ተከራይተው ኦሬዲ ሁሉ ነገር አልቋል ፔፓል ሙሉ ለሙሉ እዚህ መክፈት ይጀምራል ማለት ነው ስለዚህ ይሄ በጣም አሪፍ ነው ነገሮችን እቃዎችን ኦርደር ማድረግ እንችላለን ኦንላይን ብዙ ነገሮች ስላሉት እሱ በጣም አሪፍ ነው ዋው በጣም አሪፍ ሐሳብ ነው ስለዚህ ከዚህ በኋላ በደንብ እንሰራለን እናወራለን ካንተ ጋር እሺ ወንድሜ ደስ ይለኛል ያው ለቻናሉ ቤተሰቦች እንግዲህ መልእክት ማስተላለፍ ፈልጋለሁ በጣም ጎበዝ ልጅ ነው አበረታቱት ሼር አድርጉለት እኔም ሼር አድርጋለሁ ሁላችሁም ማለት ነው ምክንያቱም ህንዶቹም እንደሚሉት አንድን ህንዳዊ ሼር የምናደርግለት ወይ ሰብስክራይበር የምናደርገው ጥሩ ስለሰራ ወይ መጥፎ ስለሰራ ሳይሆን ህንዳዊ ስለሆነ ነው ይላሉ እኔ መጥፎ የሚሰሩ ሰዎች ሰብስክራይብ አድርጉ ሼር አድርጉ ያልኩ ሳይሆን ህንዳዊ ስለሆነ ብቻ ኢትዮጵያዊ ስለሆነ እርስ በርስ መተጋገዝ ነው የሚያምርብን ስለዚህ ወንድማችንን እናበረታታው ሁላችንም ሼር ላይክ ሰብስክራይብ እናድርግለት ምክንያቱም እኛ ይዘምን መጣው ዕውቀትን ነው ትምህርቶችን ነው እኛም ከናንተ እንማራለን እናንተም ከኛ ትማራላችሁ ስለዚህ እርስ በርስ ተያይዘን ምን ሻገርበት ስለሆነ ሁላችንም መረዳዳት ይኖርብናል ማለት ነው የምፈልገው በጣም ያስተላለፍከው መልእክት በጣም በትክክል አንድ ሰው ኢትዮጵያዊ ስለሆነ ብቻ ለሰዎች የሚጠቅም ነገር እስካስተላለፈ ድረስ ሰፖርት ማድረግ የሚገባ ነው እኔ በጣም ብዙ ሰው ሰብስክራይብ አደርጋለሁ የሚንቀሳቀሱትን ምክንያቱም አንተ ሰብስክራይብ ስታደርግ አሁን ዩቲዩብ ስቱዲዮ ላይ ገብተህ አንድ ሰው ትልቅ ሰው ሰብስክራይብ ሲያደርግ የሆነ ሞቲቬት ያደርጋል በትክክል ምናልባት ካየው ማለት ነው ስለዚህ የገባው ሰብስክራይብ አደርጋቸዋለሁ ኮሜንት ስሰጣቸው ደስ ይላል እውነትም የኔ ነገር ይጠቅማል እንዴ ብሎ በደንብ ሞቲቬት ይሆናል እውነት ነው በኋላም ቴዲዬ አብረን እንሰራለን ብዬ ደስ ይለኛል በጣም